እስቲ 100% ሙስሊም ምእመናን ያለባቸው ሀገሮች አሉ። ሳውዲ አረቢያ ነበርኩኝ እነ የመንም አሉ። እንደዚህ የተለያዩ ሴክቶች እንዳሉ ቢሆኑ ሙስሊም ላይ ማለት ነው። ኢትዮጵያ ላይ ደግሞ ሙስሊምም ክርስቲያንም አብረን ነው የምንኖረው። እዛ ሳውዲ ላይ ክርስትና እንዳለ የማያውቁ ሰዎች አሉ፣ የማይቀበሉም ሰዎች አሉ። እኛ ሀገር ላይ ደግሞ በተለይ በአንዳንድ አካባቢ ሐረር አካባቢ፣ ወሎ አካባቢ፣ እዚ ጉራጌ አካባቢ ማይቻለው ጉርብትና ጎረቤት ሆነው ጓደኛሞች ሆነው አበልጃሞች ሆነው ነው የሚኖሩት። ይሄ ተስፋ ነው ወይስ ስጋት ነው ወይስ ምንድን ነው ብለ ልትገልጸው ይችላል? ያው እንግዲህ እምነት በባህሪው ቅድም እንዳልኩ እምነትና አማኞቹን ሁለቱን አብረን ልናይ የምንችልበት መነጽር መለየት አለበት ብዬ አምናለሁ። ማለት ያ ምንድነው የእምነቱ መሰረት፣ የእምነቱ ትእዛዝ፣ የእምነቱ መመሪያ ምንድነው? ሳውዲ ላይ 100% ሙስሊሞች ናቸው የሳውዲ ዜጎች። ግን እምነቱን ስንቶቹ ናቸው የሚያውቁት? አሁን አንተ ሳውዲ ላይ ኖርሃል፣ ባዲያ ያሉ ሰዎች አሉ፣ ገጠሩ ላይ ያሉ ሰዎች አሉ። ስማቸው ነው እስልምናቸው አለ ወይ እስልምናውንስ ያውቁታል ወይ ብለህ ስታስብ፣ እኔ ከምትለው አንጻር ሌላውን አለመቀበል አለ ብሎ ማሰብ ለእኔ ከባድ ነው። ማለት አንተ ያጋጠሙ የኖርክባቸው ተጨባጮች ሊኖር የሚችሉበት እድል ይኖራል። አንዳንድ ጊዜ አንድ ማህበረሰብ ሙሉ ሁነህ ስትኖር ይሄ የመኗኗር እሴት ይሄ ከእምነት ተሻጋሪ የሆኑ ነገሮች አሉ እኮ አብረው አንተን ሊያኖሩህ የሚችሉ። እኔና አንተ ዛሬ አብረን እየኖር ነው፣ ጎረቤት ነን፣ ወንድም ነን፣ አብረን አድገናል፣ አንድ ትምህርት ቤት ላይ ተቀምጠናል። አንተን እንዳውቀህ ተገድጃለሁ፣ እኔ እንድታውቀህ ተገድሃል፣ ማን እንደሆንክና ከእምነት አልፈን ተሻጋሪ ሆነ እንድንኖር የሚያደርጉን የሚያስተሳስሩን በጣም ብዙ ማንነቶች አሉ። ያ ማህበረሰብ ከእንደዚህ አይነት ነገር ውጭ ነው፣ አያውቀውም ማለት ነው፣ አልኖረውም። እምነቱ ግን ያን አይደለም የሚያዘው። እምነቱ እኔን እንደ እስልምና እምነት ስለሌሎች በተለይ ስለ ክርስትናና ስለ አይሁድ እምነት እውቅና እኮ የሰጠ እምነት አለ ብዬ አላስብም። በግልጽ ነው አላህ አህለል ኪታብ እያለ አይደለም የሚጠራቸው? የመጽሐፉ ባለቤት እያለ ነው የሚጠራቸው። የኪታብ ባለቤት? አዎ፣ የመጽሐፍት ባለቤት እያለ እየጠራቸው ለዛውም በግልጽና በማያሻማ ቃል ነው። ለተጅደና አሸደና ሲአዳውት ለዚነ አመኑ ይሁድ ያለ እነዚህ ለእናንተ ቅርቦቹ እነዛ ክርስቲያኖች ናቸው ይላል። እነሱ በውስጣቸው ባህታውያንና መነኮሳትን የያዙት ለእምነት ራሳቸውን ያገለሉ ሰዎች ያላቸው የክርስትና አማኞች ለእናንተ ቅርብ ወዳጆቻችሁ ነው ይላል ቁርአን። በዚሁ ቃል ነው የሚገልጸው። ይሄ ማለት እምነቱ የሚያዘው ይሄን ነው። ይሄንን የእምነት መመሪያ የማያቅ ሰው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሒፈተል መዲና የሚባለው ታላቁ መሪ የመዲናው ሰሒፋ ስምምነት የሚባለው ስምምነት ላይ ስምምነቱ የተደረገው በምን መልኩ ነው? ገና ነቢዩ ነው መዲና አንድ ከተማን ወይም እስላማዊ ከተማን መስርተው እሳቸውም በሚኖሩባት ሀገር ላይ የጋራ የሆነ የሚኖሩባት አማኞች ሙስሊም፣ አይሁድ እንዲሁም ደግሞ ጣዖት አምላኪያንም ሆነ ሌሎቹም በአንድ ላይ ክርስትናውም ሊኖሩበት የሚችል የጋራ ስምምነት እኮ ነው ያደረጉት። የጋራ ስምምነት የተጻፈ ሰነድ ወሲቃል። ዑመር ብን ኸጣብ ሁለተኛ የሙስሊሞች ኸሊፋ ቤተል መቅዲስ ላይ ወይም ደግሞ መስጂድ አልአቅሳ ተብሎ በሚታወቀው ቦታ ላይ ሄደው የገቡት አህድ አለ፣ የጻፏቸው ውሎች አሉ። ይሄ ታሪካችን ማንነታችን ነው። ሁልጊዜ እናገራለሁ እኔ ዛሬ ቤተልሔም ላይ የሚገኘው ዴር ሱልጣን የኢትዮጵያኖች ገዳም ዴር ሱልጣን እኮ ኢትዮጵያኖች በመስቀል ጦርነት ጊዜ አውሮፓውያኖች ግዛት ለማስፋፋት የሚያደርጉበትን ስርዓት ፖለቲካ መሰረት አድርገው ነበር ሲንቀሳቀሱ የነበረው። ፖለቲከኞቹ እምነትን መከላያ አድርገው ስሙን የግዛት ማስፋፋት እንቅስቃሴያቸውን የእምነት እንቅስቃሴ አድርገውት የመስቀል ጦርነት ብሎ አውጆ ግዛት ሲያስፋፉ ኢትዮጵያ ከዛ ጦርነት ገለልተኛ ነበረች። ኢትዮጵያ ገለልተኛ በመሆኗ ሰላሐዲን አልአዩቢ መስቀለኞችን አሸንፎ ፍልስጤም ምድር ላይ ሲገባ ለኢትዮጵያኖች ራሳቸውን በዚህ የግፍ ጦርነት ባለመሳተፋቸው ዴር ሱልጣን ይገባቸዋል። የሱልጣኑ ዴር እኮ ማለት ነው፣ የሱልጣን ሰላሐዲን ዴር ነው። ለኢትዮጵያኖች የሰጠው ሰላሐዲን አልአዩቢ ነው እኮ የሙስሊሞች መሪ። እውቅና ሰጥተህ ክብር ሰጥተህ ማለት ነው። ይሄ ለእምነቱ ካለህ ቦታ ከሚኖርህ ደረጃ ነው። እምነቱ መርህ ይሄ ነው። እምነቱ የምታየው ይሄ እምነት ነው። ብዙ ቁርአኖችን ብዙ የነቢ ስ ሰለም ትውፊት ሀዲሶችን ማንሳት ይቻላል። እዚህ ላይ እምነቱን የማያውቀውን ሰው እምነቱ ውስጥ ያለውን ነገር ለምን አልተገበረም ብለህ ለማለት ቅድም እንዳልኩ አማኝና እምነቱ ሊለያይ ስለሚችሉ እኔ ምን የሚባል አባባል አለ መሰለህ ሰይድና አሊ የሚናገሩት ሰዎችን እውነት በሰዎች አትለካም፣ ሰዎች በእውነት ነው የሚለኩት። ምንም አይነት ሰው ሁን አንተ የምትለካው በምትኖረው እውነት እንጂ እኔ አቡበከር ይባል ባለስልጣን ልሁን የሆነ ቦታ ላይ ልድረስ የሆነ ነገር ይኑረኝ እውነትን ስኖር እውነት በእኔ መለካት የለበትም አቡበከር ስለሆንኩኝ እኔ በእውነት ነው መለካት ያለብኝ። ለእውነት ስኖር
እውነተኛ ነኝ ለእውነትም መኖር ካልቻልኩ መወገዝ ያለብኝ አን ጊዜ ነው ለምን እምነቱ በኔ መለካት የለበትም ወይም ደግሞ እኔ ባጠፋው ጥፋት እምነቱ መወገዝ የለበትም መለካት ያለበት ማን ነው የኔ ችግር ስለሆነ ችግሩ ያለው ከኔ ጋር ስለሆነ በዛ ሚዛን መታየት መቻል አለበት አጠቃላይ እምነቱን ባህሪ ስትመለከተው አይደለም የእምነቱ ባህሪ ስላልሆነ ከእምነቱ ባህሪ ወጣ ያለ ነገሮች ማየት ስላልለብን አንዳ ነው ሁለተኛ ኢትዮጵያኖች ጋር ስትመጣ ኢትዮጵያን ባህሪ ጋር ስትመጣ ለኢትዮጵያን ማንነታችንን ስንመለከት ነጃሽን አስባቸው ንጉስ ነጃሽ ነጃሽ ሙስሊም አይደሉም ክርስቲያን ናቸው ኦርቶዶክስ እምነት ተከታይ ናቸው ነብዩ መሐመድ ነጃሽ ጋር ሷሃባዎቻቸውን የመጀመሪያ ማኞቻቸው ወደ ኢትዮጵያ ምድር ሲልኩት ሙስሊም መሪ ጋር ብለው አይደለም እኮ ያላኩት እምነቱ ክርስቲያን የሆነ ለክርስትና እምነት ታማኝ የሆነ ፈጣሪውን የሚያምን የፍትህና የእውነት ሀገር አለ ብለው ነው በቃ እምነቱን ታማኝ ስለሆነ ፍትሃይ ነው ብለው ስለሚያምኑ እኮ ነው ይሄኮ ግልጽ ማሳያ ነው የዛሬ 400 ዓመት በፊት ነጃሽ ጋር አርዱ ሲጥቂ ወአድል ብለው ነብዩ የፍትህና የእውነት ሀገር አለች እርሱ ዘንድ ሰዎች የማይበደሉበት መሪ አለ ሂዱ ነው ያሏቸው እምነቱ ክርስትና ሆኖ ነው ይሄን ንውቅና የሰጡት ረሱላህ ሰለላሁ ዐለይሂ ወሰለምና ይሄ ክብር ዝም ብሎ የመጣ ክብር አይደለም መለኪያ አንድ ሰው መለኪያ ፍትሃይነቱ ነው ለዚህ ነው አሁን ፍትህ ስለያዘ ነው ነጃሽን የመረጡት ነብዩ ከሌሎች መሪዎች ሁሉ ከዓለም መሪዎች ሁሉ መጠጋ አድርገው መሸሻ አድርገው የጥገኝነትን ጥያቄ ለመጀመሪያ ያስጠይቁ ለነጃሽ የጠየቁት በእምነቱ አይደለም በፍትሃይነቱና ለፈጣሪው በነበረው ታማኝነት ነው ይሄ መለኪያ ነው ይሄኛ ታሪክ ነው ኢትዮጵያ ውስጥ ይሄን ታሪካችንን አይተናል እዚህ ጎን ለጎን ደግሞ እዚች ሀገር ውስጥ በነበረ የተለያየ የፖለቲካ ፍጥጫዎች ውስጥ እምነት ገነ የወጣባቸው ግዛቶች ነበሩ በእምነታቸው ምክንያት እኮ ቦሮስላሴ ላይ ብዙ ወገኖች እኮ ሙስሊሞች ብዙ ደርሶባቸው አለ በናጼ ዮሐንስ በሌሎች ነገስታቶች ያ ሁሉ ነገር ያልፍና ግን ልክ እዛው ጎን ለጎን እንትን አገርህን እስክትጠላ እንድትጠላ ማንነትን እንድታጣ የእስላም ሀገሩ መካሰብ እየተባሉ አገር እንደለላቸው ለማድረግ እኮ ተሞክሯል እዚህ ሀገር ላይ በኃይለስላሴ ትናንት ኃይለስላሴ ጊዜ ነው በኢትዮጵያ ውስጥ የሚኖሩ ሙስሊሞች እንጂ ኢትዮጵያ ሙስሊሞች እኮ አይባልም ነበር በኢትዮጵያ ውስጥ የሚኖሩ ሙስሊሞች የኢድ በዓላቸውን አከበሩ ተብሎ ይነገር ነበር ትናንት በኃይለስላሴ ስርዓት ይሄን ሁሉ የተደረገ ያንን ተቀብለው ኢትዮጵያዊነታቸውን ጠብቀው የፖለቲካ ስርዓቱን ገፍተው ከዜጎች ወንድሞቻቸውና ከክርስቲያን ወገኖቻቸው ጋር ግን በክብርና በፍቅር ኖረዋል እነዚህ ሰዎች ያ ተምሳሌት ነው ይኖርንበት ማንነት ልክ ያ ሁሉ በደል ደርሶባቸው አድዋ ሲመጣ ተመለከታቸዋል አገር ላይ የመጣው ጥቃት የጋራ ጥቃት ነው ብሎ የነሱን የደረሰባቸውን ግፍና በደል ትተው አገርን በመታደግ ላይ የጋራ ስራ ሲሰሩ ተመለከታቸዋል ያ አብሮነቱ የተኗኗር ነው ነገር ከእምነት ተሻጋሪ ሆኖ እኛ ውስጥ የተገነባ ማንነት አለ ኢትዮጵያዊነታችን ጋር ስትመጣ ያ ስርዓት ነው በእኛ ውስጥ ያለፈው አንተን እንዳውቀህ እኔ እንድታውቀኝ ሆኛለሁ እምነቱ አለ ከዛ አልፎ ደግሞ ይሄ የኖር ነው ማንነታችን ያን ተጨባጫችንን የእምነት ክልል እንኳን አልፈን እንድንጓዝና እንድንከባበር ያደረገን ማንነት ፈጥረናል እስከዛ ደረጃ ድረስ ሄደን እምነቱም ደግሞ ያንን ተጨባጭ ያከብረዋል ይፈቅደዋል እንጂ አይዋግዘውም አይጠላውም አንተና እኔ በሚኖረን መከባበርና መፈቃቀር ወይም መፈቃቀድ እምነቱ ያንን ክብር ይሰጣል እንጂ ያንን አይቃወምም ወይም ደግሞ ያንን አይዋግዝም ያንን ማሳያ ነው ኢትዮጵያ ውስጥ የምናየው ያለፉ ስርዓቶች የፖለቲካው ስርዓት ብዙ ነገር ሊፈጥር ቢሞክርም ማህበረሰብን እንደ ማህበረሰብ ግን መለየት አልተቻለም አንዱ ለአንዱ መኖር ይቻለበትን ሂደት አሳልፈዋል ይሄ ውህደት ይሄ ተሰሰር ይሄ መከባበር ይሄ መተሳሰብ ያሳለፋቸው የተለያየ አይነት በጎን ጫናዎች ሊኖሩ ይችላሉ ያንን ተሻጋሪ ሆኖ ግን መሄድ ይቻለ ስብእናዎች በመኖራቸው ኢትዮጵያ ውስጥ ዛሬ የምናየው ይሄ አንተኔን እኔ አንተን ተቀብዬ መኖር የምችልበት ማንነት ያው አደጋው እንዳለ ሆኖ ማለት ነው የምናያቸው ያልተፈተሸ ማንነታችን ብዙ ጊዜ በብዙ መልኩ ተከባብረን ተቻችለን ይባላል ዛሬ የምናያቸው ነገሮች አሉ አይደል አንድ ወገን ወገኑን የሚገፋበት የተለያየ ምክንያቶች ሊኖሩ ይችላሉ ብሔርም በለው ሌላም ነገር በለው ሰው ሰውን አልቀበልም ሰው በሰውነቱ ሰው መቀበል ሳይችል ሲቀር ሌላ ግፋት ሲያመጣ ምናምን ስታይ በኢትዮጵያነት ተሸማቀቀ ታዝናለ እንደምታያቸው ነገሮችና ይሄ ነገር አደጋ እንደሆነም ተመለከታል አንዳንድ ማሳያዎቹ ስጋት ናቸው እነዚህ ስጋቶች መቀረፍ ያለባቸው ግን አሁንም እኔ እናንተ በዚህ ነው ልኖር የምንችለው መቼም አንተን እኔ አንተን ገፍቼ መኖር አልችልም አንተ እኔን ገፍተህ መኖር አትችልም በፍጹም እዚህ ሀገር ላይ ቻገር በቃ እኔና አንተ ማንነት መገለጫ አላ ይሄ አሁን አለ ወይ ነው እሱ አሁን ባለንበት ወቅት ላይ አዎ እሱ ላይ ነው አሁን እንደ ዜጋ ቻገር ያለፈችባቸው ስርዓቶች ቅድም ያላችሁ ያነሳናቸው ነገሮች እንግዲህ ፖለቲካ ስርዓቱ በብዙ መልኩ ተሸጋጋሪ ሆኖ ይዷል አንዱ ላይ ሲፈጠር በነበረው ጫና ወይም ደግሞ ችግር መሰል ነገራቶች ብዙ ነገሮችን ተሸክሞ አልፏል በሚፈለገው ክልናና ቦታ ላይ ያለ ብለህ ማለት አትችልም የለም አሁንም ግን ያንን መስራት ምን ይችላል ዛሬ እንግዲህ ጅማሬ ለውጥ ውስጥ ያለንበት ሀገር ውስጥ ነው ያለነው ሀገር እየተለወጠች ወይም ደግሞ የለውጥ ሳቢ ያለ ተብለን በሚታሰብበት ብርሃን ያየንበት የተሻለ ነገር ምን ተጠብቅበት ወቅት ላይ ነን ብያስባለሁ እነዚህ ነገራቶች ይሄንኑ ነገር ግን
ወዳል ሆነ ስጋት የሚወስዱ ማሳያዎች መሬት ላይ ደግሞ ያስተዋልን ነው። አንድ እንደ ለውጥ ባህሪ ልናያቸው እንችላለን። እኔ ግን ተስፋ አለ። ቀደም ካልኩ አንፃር ኢትዮጵያ ብዙ ነገሮችን ተሻግረን መተናል። ኢትዮጵያ እንደ ዜጎች ብዙ ነገሮችን ተሻግረን መምጣት ይችላልና ይሄን ነገር ተሻግረን ተስፋዋን ያ ተናንት ታሪክ መስራት የቻሉ የኛ ማነት የነበራቸው አባቶች እንደነበሩን ነገንም የተሻለ ሆነን ማሳለፍ ምን ይችላልበት እድል ይሰፋል በያምናለሁ ከስጋቱ በለጠ። ይሄ ማለት ግን ስጋቱን ያቀጭጫዋል ማለት አይደለም። መሬት ላይ የምናያቸው ነገሮች ስራ ይፈልጋሉ። ስጋቱ ስራ እንደሚፈልግ ማሳያ ነው። ለዚህ ነው በትክክል መለስ ብለን መፈተሽና ማየት ያለብን ምን ጎልዋል ማን ምን አጥቷል በለ አንዱን አንዱን እውቅና የመስጠት ላይ አሁን ቀደም በተለይ ያስተሳሰብ እውቅና ያስተሳሰብ ለውጥ መምጣት አለበት። እኔ አንተን ማክበር አንተን በማንነት ማክበር ካልቻልኩ አንተ እንዲኖርህ የሚፈልገው ነገር እኔ እንዳይኖረኝ ለማድረግ ጥረት የምታደርግ ከሆነ ያደጋ ነው። እዚች ሀገር ላይ እኔ እየዘነጋ ነው ያለነው ነገር አለ። አገር እንደ አገር መቀጠል ስትችል ነው እኔም አንተ የምንፈልገው ነገር እኮ ማስፈጸም እንችለው። አገሪቷን እንድትፈርስ ካደረግናት በፈረሰች አገር ላይ አይደለም የምትፈልገውን ነገር ማስፈጸም የመኖር ህልውና አደጋ ላይ ነው ያለው። አገሮች ሲፈርሱ እየተመለከትን ነው። ቅድም እንዳነሳችሁ እዚህ ጎረቤታችን የመን፣ ሶማሌ፣ ሶሪያ ምናምን እነዚህ ትልልቅ አገራቶች ፈርሰዋል። አገር ፈርሶ ምን እንደተፈጠረ አይተናል። እነ ሊቢያ ዛሬ ያሉበትን ደረጃ እየተመለከትን ያለንበትና እንኳን አይደለም የምትፈልገውን ፖለቲካ አስተሳሰብ ማስፈጸም ምናምን። ለዚህ ነው ፖለቲከኞችን በጣም እዚህ ላይ ቆም ብሎ ማየት ይገባቸዋል። በቃ ሲያስቡችን አገር ሲያስቧት እቺ አገር የጋራ አገር ናት። የሆነ ግሩፕ፣ የሆነ ቡድን፣ የሆነ ብሔር፣ የሆነ አካል የብቻው ሊያረጋትና የሱን የበላይነት አድርጎ ሌሎችን የበታች ሊያደርግበት የሚችልበት ጊዜ አብቅቷል። ያን የሚሸከም ማህበረሰብ የለም። እኩል ዜጎች በዜግነታቸው በእኩልነት በፍትህ ሊኖሩባት የሚችሉ የጋራ ኢትዮጵያን ማሰብ ነው የሚያስፈልገው። በቃ ምክንያቱም የትናንት ኢትዮጵያ ላይ ላንስማማ እንችላለን። ሁላችንም የራሳችን ትርክታለን። ኢትዮጵያ ብለን ምንስላት እኔም ምንስላት ኢትዮጵያ አንተም ምንስላት ኢትዮጵያ ሌላውም ምንስላት ኢትዮጵያ ልትለያይ ትችላለች። የትናንት ኢትዮጵያን እንደ ታሪክ እኔ እናንተን የምታጣላን ከሆነች ትቀመጥ። በቃ የትናንት ታሪካችን ስለሆነ ጥፋት ካለ መማሪያ እናድርጋት ወይም ደግሞ ለትምህርት ይሁንን። መልካም ነገር ካለ ደግሞ ለነገ የተሻለ መስራት እንደምንችል ማሳያ ይሁንን። ከዛ ግን ዛሬ ላይ ትናንታችን እያሰብን ዛሬ የተሻለ አድርገን መኖር ነው ለኛ መልካሙ የሚሆነው። እሱን እንዴት ነው ማምጣት የሚቻለው? ኮንሰንሰስ የሚባል ነገር ሊኖር ይገባል። ኢትዮጵያና ኢትዮጵያዊነት የሚለው ነገር ላይ አልተደረሰም። አለ ወይ ያ ኮንሰንሰስ? ወይ ቁጭ ብለን ማሰብ አለብን ወይንስ ያለፈውን ይዘን ከመቀጠል ውጪ ምንድነው? ቁጭ ብለን ካልተነጋገርን ያለን አማራጭ ምንድነው? ያው ቁጭ ብለን መነጋገር አማራጭ ያለው መፍትሄ ነው። እንዳልኩ አሁንኛ ሀገር ላይ ማውራት የሚባለው ነገር ልምድ የሌለበት ማህበረሰብ ውስጥ ነው ያለነው። ማውራት አናቅም። እንድናወራ ምድል ያልተሰጠን ማህበረሰቦች ነበር። በመናገርህ እስር የምትገባበት ሀሳብህን በመግለጽህ አስተሳሰብን ይዘህ በመነሳትህ በፖለቲካ አስተሳሰብህ በአመለካከትህ በነጻ ሀሳብህ ሰው ሲታሰር የነበረባት ሀገር እኮ ናት ኢትዮጵያ። ያ ሁሉ መከራ ሲደርስ የነበረባት ሀገር ነው። ተናገረ ተብለህ ሽብር የምትወነጀልበት ሀሳብ ይዘህ ስለተነሳ ዋጋ የምትከፍልባት ሀገር ናት። ያ ጊዜ አልፏል። አልለመድንም እኛ ልምዱ የለንም። ልምዱ ባለመኖራችን የተፈጠረ ክፍተት እንዳለ ያለው ልምዱ የለንም። ለዚህ ነው አሁን ወደ መሬት እየመጣን አሁን እያየነው ነው። እቺ ሀገር ለውጥ የሚባለው አየር ከመጣባት አንድ አመቷ ነው። በዚህ አንድ አመት ውስጥ በጣም አስደንጋጭ የሆኑ መገለባበጦች እናያለን። አንጎበሩ አለቀቀውም። ገና ቶሎ መልቀቅ የነበረበት ነገር እየጸዳ ሲሄድ አትመለከተውም። እንዴት ብለን ያለፈውን የ27 ዓመትና በዚች ሀገር ላይ ያሳለፍናቸውን የግፍ ጊዜያቶች እንዴት በአጭር ጊዜ ልንረሳው ቻልን? ወደዛ ለመመለስ ለመድገም እንዴት እንሯሯጣለን? እዚህ ላይ ነው ቆም ብሎ ማሰብ ያለበት። ፖለቲከኛውም የሆነ የእሱን ፍላጎት ከማሳካት ያለፈ ነገር የለውም። የእሱን ፍላጎት ለማሳካት ምንም ዋጋ ይከፈል፣ ምንም ደም ይፍሰስ፣ ምንም ነገር ይምጣ፣ እነዚህ ነገሮችን ቆም ብሎ ማየት መቻል አለባቸው። ለዚህ ነው ቅድም እንዳልኩ የምንፈልገው የፖለቲካ አስተሳሰብም የምንፈልጋትንም ሀገር ነገ ጧት ልናስፈጽም የምንችለው ነገርን ልናስብ ስንፈልግ እቺ ሀገር መኖር አለባት፣ ሳትፈርስ መጠበቅ መቻል አለባት። ለዚህ ነው አሁን እዚህ ላይ መውጣት የሚገባቸው አገሪቱ ላይ ኢሊቶች፣ የሃይማኖት አባቶች፣ አእምሮ ያላቸው ምሁራኖች ወጥተው የሀገር ሽማግሌዎች። ያው እንግዲህ ትልቁ ችግራችን እዚህ ሀገር ላይ የሀገር ሽማግሌ እንዳይኖረን ተደርገናል። ባለፉት ስርዓቶች ላይ የሀገር ሽማግሌዎች ሁሉ ካድሬ እንዲሆኑ ተደረጉ። ሽማግሌዎችን፣ የሃይማኖት አባቶችን፣ መሰሎችን ሚናጡ ገለልተኛ የሆኑና ነፃ ሆኖ የሚናገሩ ሽማግሌዎች ተገለሉ። መፈለግ ይፈልጋል። እነዛን ሰዎች ማምጣት፣ ወደ ሜዳው እንዲመጡ ማድረግ፣ ቁጭ ብለን እናውራ ብሎ ማሰብ ይፈልጋል። መቼም መጎዳዳቱ ማንኛችንም እየጠቀመን አይደለም፣ እያየነውም ስለሆነ ከእጃችን እንዲያመልጥ የሚያደርገን ነገር ይበዛል እንጂ እንድንይዝ የሚያደርገንን ነገር አናየውም። የሚጠፋው ነገር ነው እየበዛ እየመጣ ያለው፣ ወይም ደግሞ እኛነታችን የሚያሳጣው ነገር ነው ብዙ እየከፋና እየሰፋ ያለው። ይህን እንዴት አድርገን ለውጠ ነው የተሻለ ነገር መፍጠር እንችላለን የሚለው ወደ ስምምነት እንምጣ። ለምን እያየነው ነው። የሞከርናቸው ሙከራዎች ፌልን ነው ውድቀትን ነው ይዞት እየመጡ ያሉት፣ መጠፋፋትን ነው ይዞ እየመጡ ያሉት። ትንንሽ ነገሮች፣ ትንንሽ የምንስባቸው ካርዶች ምን ያክል ዋጋ እያስከፈሉ እንደሆነ እየተመለከትን እኮ ነው።
በጣም አደገኛ ነገሮች ይዘውብን መጥቷል። እነዚህን የመቀየር ስራ መስራት መቻል አለብን። ሊደርስ እነዚህ መሪዎች መውጣት አለባቸው። በትክክል ሜዳውን በትክክል መያዝና መምራት መቻል አለባቸው። ሞቡ መሬቱን እንዲመራው ወይም ደግሞ ከታች ያለው ማህበረሰቡ መሬቱን እንዲመራው የማድረግ ስራ መስራት አለበት ይላልም። ከዛ ወጣ ባለ መልኩ የተሻለ ነገር ይዘን ለመውጣት መስራት መቻል አለብን ብያምናለሁ። ያ ማለት ደግሞ አሁን መቼም ከጉዳቶቻችን መሰብሰብ የተሻለ ነገር ለማምጣት የተሻለ ውጤት ለመፍጠር የሁሉም ጥረትና የሁሉም ትጋት ይፈልጋል። መቼም መልካም መስራት ባንችል ነው ሁልጊዜ እናገራለሁ፣ ጉዳታችንን ግን መያዝ መቻል አለብን። አንዳንድ ጊዜ እንትን እኛ ሀገር ወሎ ምን ይባላል መሰለ፣ አንድ ሼህ ብዙ ተናጋሪ ናቸው የሃይማኖት አባቶቹና አንድ ሰው መጥቶ ጠየቃቸው። እነ ሼህ አላቸው የጅብ ስጋ መብላት በእምነቱ ይፈቀዳል ያላቸው ሲላቸው፣ ሰውዬ የመለሱበት ወይ ሌላ ወይ ነው ጅብ መበላቱ ቀርቶ መባላቱን ባቆማሉ፣ መበላቱ ይቅርና መባላቱን ባቆማሉና ከባድ መልእክት ነው። አይደለም መጥቀም ሌላ ጉዳይ ነው፣ መጥቀማችን ቆርቶ መጉዳታችንን ብናቆም ትልቅ ለዚች ሀገር የምናበረክተው ትልቅ ነገር ነው ብዬ ነው የማምነው። መጥቀም ሌላ እርከን ነው፣ ሌላ ደረጃ ነው፣ ሌላ ከፍታ ነው። በቃ እቺን በዚህ ለውጥ ውስጥ ያለችን አገር የማስጠበቅ የማስቀጠል ወደኋላ እንዳትመለስ የማድረግ እነዚህ ሰዎች እኮ ከዛሬ የመጡት አመራሮች እኮ የኢህአዴግ ውስጥ የነበሩ አመራሮች ናቸው። ትናንት እዚሁ የስርዓት አካል የነበሩ ሰዎች ናቸው። እነዚህ ሰዎችን ብንችል ወደፊት አምጥተን ማገዝ፣ ካልሆነ ግን ደግሞ እነሱ እንዳይጠፉ የማድረግ ስራ መስራት አለብን። የበለጠ ደግሞ ምንም ሊሆን ይችላል፣ አምባገነንነት አይፈጠርም ብለን መጠበቅ እኮ የለብንም። ከትናንት የበለጠው አምባገነን እዚች ሀገር ላይ እንዲመጣ እየገፋንም ሊሆን ይችላል። ኃይል ጉልበት የሚጠቀምና ወደዛ የሚደርስ ወደዛ የሚሄድ መሪ እንዲመጣ ልናደርግ የምንችልበት ሁኔታዎች ሊፈጠሩ ይችላሉና እነዛን ሁሉ ማሰብ ይፈልጋል። ያ ነገር እንዳይመጣ ግን መስራት፣ መዋየት፣ መነጋገር፣ የቻላቸውን ነገሮች የማድረግ ኃላፊነቶችን የመወጣት ስራ ሁላችንም የቤት ስራችን የሁሉም ስራ ነው። ሀገር በቃ አሁን ሽግግር ላይ ነው ያለችው። ይሄን የማስጠበቅ ኃላፊነት እርከኖች ይኖሩታል፣ እርከኖች አሉ። መቼም የፖለቲካል ሳይንስ ውስጥ ስትገባ እንደዚህ አይነት ለውጥ የሚመጣባቸው ሀገሮች እርከን የሚባል አለ። እነዛ እርከኖች ናቸው። ይሄ እንዴት ነው ይሄ አስተሳሰብ ግንኙነት የግንኙነት ዓለም ያስተሳሰብ ዓለም የሚሉት አለ ምሁራኖቹ። ያንን እንዴት አድርገን ነው እነዚያን ስቴፖች በትክክል ተጠቅመናቸው ማህበረሰባችንን እችን ሀገር ተስፋ ያላት ሀገር አድርገን እንድትመጣ የምናደርጋት የሚለውን ስራ የቤት ስራችን የጋራ ስራ ነው ብዬ አምናለሁ። ኡስታዝ እስኪ ከተፈታችሁ ጀምሮ መልካም መልካም እንቅስቃሴዎችን አድርጋችኋል። ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝታችኋል። እናንተንና ሽማግሌዎችን በፊት የነበረውን መጅልስ አብራችሁ አብረውም አገናኝተው ጉባኤ አድርጋችኋል። የተመረጡ ይሄ አለሳላሽ ወይም መስመር አስያዥ ኮሚቴዎችም አሉ። አንተ በአንተ በኩል በጓደኞችም በኩል ምን እያደረጋችሁ ነው? ከመጅሊሱ ጋር ያለውን ነገር በሰላም ፈቶ ምእመናኑ የሙስሊም ምእመናኑ አንድ ሃርሞናይዝ ሆኖ እንዲሄድ ለማድረግ ምን ጥረት እያደረጋችሁ ነው? ያው እንግዲህ የኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ ቅድም ላይ ስናነሳው ሲጀመር የተነሳበት እንትኖች አሉት። ጥያቄዎቹ ግልጽ ናቸው። መሪዎቹ በህዝቡ ውክልና ይቀመጡ ነው። ዛሬም ድረስ እነዛ መሪዎች አልተቀመጡ። ትናንት የነበሩት ባለፈው ስርዓት ላይ መንግስት የሾማቸው ተሿሚዎች ናቸው፣ በሙስሊሙ መሪ አመራር ላይ ተቀምጠው ያሉት ወይም መጅሊስ ላይ። ይሄ ነገር መስተካከል አለበት ብለን እናምናለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ እኛንም ሲያገኙን እንደ ሀገራዊ ለውጡ ላይ ቅድም እንዳልኩ መነሻ ላይ ሰላሙ ከምንም ነገር በላይ ይቀድማል፣ አገር ላይ ያለው መረጋጋት ይቀድማል፣ አገሪቱ ላይ ያለውን ለውጥ ማስጠበቅ፣ የሀገር ጥያቄዎች መልስ ሲመለሱ አብሮ ምላሽ ያገኛል ብለህ የምታስባቸው ቅድሚያ የምትሰጣቸው ነገሮች ስላሉ ለዛ ቅድሚያ ሰጥተናል። እየለፋንም ያለው በዛው ጎን ላይ ነው። እኔ ከዚህኛውም ከመፍትሄ አፈላላጊ ተብሎ ወይም ተቋማዊ ለውጥን ለማምጣት ከተመረጠው ኮሚቴ 9 ኮሚቴ ውስጥ አንዱ ኮሚቴ ነኝ፣ ምክትል ሰብሳቢ ነኝ። እዛ ውስጥ አለን። ስራዎችን ስንሰራ መጀመሪያም ጥያቄው ግልጽ ጥያቄ ነው፣ የህዝብ ጥያቄ ነው። ህዝቡ የሁለት ሴክትና የሁለት አስተሳሰብ ጥያቄ ሳይሆን እንደ አጠቃላይ ሙስሊም ማህበረሰብ መጅሊሱ ላይ የተቀመጡት አመራሮች ህዝበ ሙስሊሙን የሚወክሉ አይደሉ የሚነሱ ነው። ያ ጥያቄ ነው መልስ ማግኘት መቻል ያለበት። በእኛ በኩል ተቋማዊ ለውጡ ይህንን ስራ ልክ እንዳልኩ ከሀገራዊ ስራ አንጻር እኛ ብዙ ስራዎቻችንን ጨርሰናል፣ ኦልሞስት ጨርሰናል። እስከዛሬ ድረስ ወደ ምርጫው መገባት ነበረበት። እንግዲህ መንግስት ባለበት የተለያዩ ሀገራዊ ጫናዎች የተፈጠሩ ክፍተቶች አሉ። እነዛ ነገሮች ባይሆኑ እንመርጣለን። አሁንም መዘግየት አለበት ብለን አናምንም። ወደ ጉዳይ ተገብቶ ይሄ መጅሊሱ ላይ አመራሩ መለወጥ መቻል አለበት። ነባር አመራሩ እንደ ሀገር ለሀገር የሚጠቅምም ነው ብለን አናምንም። ማህበረሰብም ጋር ተቀባይነት የሌላቸው መሪዎች ናቸው እዛ ቦታ ላይ ተቀምጠው ያሉት። የፖለቲካው ስርዓት ነባሩ የፖለቲካ ስርዓት ነው የሾማቸው እና እነዛን ሰዎች
ለክ ሌሎች ነገሮች እንደተተኩት ሁሉ መተካት መቻል አለባቸው። ህዝቡ ላይ ቁስል እየፈጠሩ ባለው የመንግስትና የህዝብ ሰላማዊ ግንኙነትና ዝቻ ገለ በተፈጠረ ለውጥ አየር ላይ ሌላ መጥፎ ጠባሳና ጥቁር ነገር ነጥብጥሎ ማለፍ አለበት ብለን አናምንም። ያን እየሰራን ነው፣ ለመንግስት ማካል ያሳወቀን ነው። በእኛ በኩል ስቲል ነው እስካሁን 10 ወር ድረስ በጣም ብዙ ስራዎችን ሰርተናል፣ በጣም ብዙ ነገሮችን ሄደናል። ኦልሞስት ሰነዶችን አጠናቀን ፋይናል አድርገናል። እንጠብቀው ከመንግስት በኩል ያሉ በደንብ መታገዝ የሚገባቸው ጉዳዮች ታግዘው ውጤት እንዲያገኙ ቀደም እንዳልኩ መሰረታዊ ጥያቄያችን እዚህ ሀገር ላይ ከመጣው ለውጥ የመብት የለውጡ ተቋዳሽ ነኝ ብሎ እንዲያምን ሙስሊሙ ቢያንስ በትንሹ የጠየቃቸው ጥያቄዎች መልስ የማግኘት ሁኔታዎች መፈጠር አለባቸው ብለናል። እነዛ ነገሮች በዘገዩ ቁጥር ሰዎች ላይ የፈጠሩ የሚሄዱ ስሜት ከባድ ስለሆኑ ያ እንዲስተካከል እየሰራ ነው። እኛ የምንችለውን አቅም ሁሉ ተጠቅመን እስከ መጨረሻው ድረስ አድርሰናል ብዬ አምናለሁ። በእኛ በኩል ያለው ኦልሞስት እኛን ስራ ጨርሰናል። እስቲ ተስፋና ስጋት የሚባል ነገር አለ። አሁን በመጣው ለውጥ በዚች ሀገር ህልውና ተስፋ ነው ስጋት ነው የሚያመዝነው? ሁለቱን ግራና ቀኝ ያያየህ ነገርኝ እስቲ። እኔ ተስፋ ያመዝናል። እኔ አሁንም ተስፋ አለኝ። ለምንድን ነው ተስፋ አለኝ ብየምለው ኢትዮጵያ ላይ ኢትዮጵያ የተሻለች ሀገር ሆና እንደ ታሪክ ትናንት ከምንታወቅባት ማንነት ካለችበት ድህነት ወጣ የተሻለ ደረጃ እንድትደርስ የሚፈልገው ዜጋ ይበዛል። ፈላጊ ማህበረሰቡ አብዛኛው ዜጋ ይህን ሰላም ይናፍቅ የዚችን ያደገች ሀገር ኢትዮጵያ የምትባለውን ትልቅ ሀገር ማየት የሚፈልግ ዜጋ ነው ያለው። ኦልሞስት ዜጋው አብዛኛው ዜጋ በዚህ መካከለ የተለያየ ፖለቲካ ጥቅምና የተለያየ ፖለቲካ ፍላጎት ያላቸውና በመተላየ መስመር ውስጥ የሚሄዱ ወገኖች ደግሞ የራሳቸውን ፍላጎት እንግዲህ ህዝብ ሁሉ ጊዜ ከታች ነው ያለው፣ ከላይ የሚኖር አካል አለ። ያ አካል ሊፈጥራቸው የሚችላቸው ነገሮች አሉ። እነዚህ አካላቶች አሁንም ቅድም እንዳነሳ ነው የሚበጃቸው እዚች ሀገር እችን ሀገር እንደ ሀገር አስቀጥሎ ለመሄድና የተሻለ ውጤታማ ነገር። ምክንያቱም እዚህ ሀገር ላይ ያየነው ተስፋ ቀላል ተስፋ አይደለም፣ እንደ ተስፋ ስንመለከት ማለት ነው። እንደ ተስፋ ስንመለከት እኔ በተደጋጋሚ እናገራለሁ፣ ቤተ መንግስት ያሉ ሰዎች ስራ ብቻ አይደለም አገር እንደ ሀገር ልትቀጥል የምትችለው። የነ ዶክተር አብይ ስራ ብቻውን የሆነ ነገር አገር ለውጥ ያመጣል ብለን ሁላችንም ከጠበቅን ሙኝነት ነው። ከሆነ መንግስት አካል የሆነ ነገር እንዲመጣ እየጠበቅን ነው ያለ ነው። እኔ ያ እችን ሀገር ይታደጋታል፣ ለውጡን ያስቀጥለዋል፣ ውጤታማ የሆነ ነገር ይመጣል ብዬ አላስብም። በቃ የጋራ ስራ አድርገነው ስንሄድ ብቻ ነው። ሁላችንም ለጋራ በቃ የሆነ ነገርን የሆነ ግብ ኖሮን የተሻለ ነገር እንፈልገን ቅድም ያልኩ ጠንካራ ከድህነት የወጣች የበለጸገች ምናልባት በታሪኳ ጠንካራ የሆነ የታሪክ ማንነት ያላት ኢትዮጵያ እንድትገነባ ስንፈልግ አብዛኛው ህዝብ ያንን በፍቅር በሰላም በመከባበር መኖር የሚፈልግ ማህበረሰብ አለና ይህ ማህበረሰብ ፍላጎት እስካለ ይህን ፍላጎት አሸንፎ ሁሉን ነገር ጥሎ አገሪቱን ወደ ጥቁር እንትን ውስጥ ይከታታል የሚል የከፋ ስጋት ውስጤ ላይ የለም። ስጋት አለ። ያን ስጋት ግን መሻገር እንችላለን ብዬ አምናለሁ። ስጋቱ ቅድም እንዳልኩ ለውጥ ጋር ተያይዞ የሚመጡ ነገሮች አብረው አሉ። ለውጥ ጋር ተያይዞ የሚመጡትን ነገሮች ግን ማስጠበቅ ሁሉም ስራውን መስራት ኃላፊነቱን መወጣት ከተቻለ ነው። ተስፋዎቻችንን ማስቀጠል የምንችለው እንደ ዜጋ በጋራ ስንሳተፍ ነው። በተለይ ኢሊት ጎልተው የወጡት ብዙ መስራት የሚችሉት የማህበረሰብ አካላቶች ከፊት ለፊት የቤት ስራቸውን ከፍ አድርገው መጓዝ መቻል አለባቸው። መንግስትን ማቆምም ሲኖርብን አቁመን፣ ማገዝም ሲኖርብን አግዘን፣ ተው ማለት ሲኖርብን ተው ብለን እኛ እኩል እጅ ለእጅ ተያይዘን መሄድ ካልቻልን አገሪቱን ከባድ ነው ከዛ ማጥ ውስጥ ለማውጣት። ያን ማጥ ግን ልናወጣ የምንችልበት ሰፊ ድል ምንድነው? ትልቁ እድላችን ተስፋችን እንዳልኩ ህዝባችን፣ በቃ ያችን አገር እንደዛ አይነት ኢትዮጵያ የሚናፍቅ ሰፊ ህዝብ ስላለ፣ ይህ ሰፊ ህዝብ እያለች አገር እንዴት ትጠፋለች? እቺ አገር እንዴት ወደ ውድቀት ትሄዳለች? እቺ አገር እንዴት በስጋት ውስጥ ገብታ ሁሉ ነገሯን ታጣለች የሚለውን ነገር ለማሰብ ወይም ለማመዘን ይከብዳል። ስለዚህ ህዝብ ውስጥ ካለ ድረስ ኖ ብሎ ሊወጣ የሚችልበት እድል ሰፊ ነው። በብዙ መልኩ ሊቃወም የሚችልበት የሆነ ድረስ ሊታገስ ይችላል፣ የሆነ ድረስ ሊጓዝ ይችላል። የምናያቸው መሬት ላይ የምናያቸው ነገሮች አሉ። ኖ ማለት የሚጀምር እኔ አሁን ህዝቡ መቆም አለበት ብዬ የማምነው እንደ ሀገር እችን ሀገር እንደ ጋራ ሀገራችን በጋራ ባለ ጉዳያችን ላይ ትልቁን ትኩረት አድርገን መሄድ መቻል አለብን ብዬ አምናለሁ። ትንንሽ ጉዳዮቻችንን እናቆያቸው። ለመጣላት በጣም ብዙ ጊዜ አለን። ለመጣላት፣ ለመነታረክ ወይም ወደ ትናንትና ማንነታችን ለመመለስ በጣም ቅርብና ሰፊ መንገድ አለን። ፍቅሩ ላይ ነው፣ እሱ ላይ ነው። አሁን እሱን ካጣን አደጋው የከፋ ስለሚሄድ እስቲ የምንፋቀርባቸው የምንግባባባቸው ነገሮችን እንፈልግ። እስቲ እነሱ ናቸው ሐቂቃ በብዛትም ሊበዙ የሚችሉትና እነሱ ነገሮች ላይ የምንግባባቸው ነገሮች ላይ እስቲ እንቁም፣ እነሱ ላይ እናውራ፣ እንነጋገር። መነጋገር ስንጀምር ማውራት ስንጀምር መቼም ሁልጊዜ እንትን ባልከሄ መነጋገርን አረቦች መጣላት እስካለ ፍቅር አለ ይላሉ። መነጋገር እስካለ ፍቅር አለ። ይሄ መከራከር ማለት ነው። መጣላት ስለ በሐሳብ መከራከር ምናምን እስካለ ድረስ ፍቅር አለ። መነጋገር ሲቆም ነው በቃ አደጋ የሚመጣው።
አንዱ አንዱን ላለመቀበል ላለመስማት ላለማየት መፈለግ ሲጀምር አደጋው እየበዛ ይመጣል። በግልጽ ያ ወደ ምን ተለውጦ ወደ ጥላቻ፣ ጥላቻ ደግሞ የሚያስከፍለው የሚያስከትላቸው ነገሮች አሉና በእኔ እንጣላ፣ በንግግር እንጣላ፣ በሐሳብ እንጣላ፣ እንነጋገር፣ በቃ እንዋይ፣ ሐሳብ ያሸንፍ፣ ሐሳብ ይግዛችን አገር፣ የሐሳብ የበላይነት፣ ሐሳብን አንፍራ። በማንም በኩል ይምጣ ሐሳብ፣ በምንም በኩል ይምጣ፣ እኔ ብቻ መደመጥ አለብኝ የሚባልበት ጊዜ አልፏል። ኃይል የሚገዛበት ጊዜ አልፏል። ብዙ መሳሪያዎች አይተናል እዚች ሀገር ላይ። ከዛ እንውጣ። ዛሬ ሆነ ክላሽንኮቭ ይዘን ሆነ ምናምን አድርገን በየጎጡ የምናደርጋቸው ነገሮች ፍጹም ለኛ የሚጠቅመን ነገር አይደለም፣ አይበጀንም። ያን ማሰብ መቻል አለብንና ከዛ ነገር ወጥተን መሄድ መቻል አለብን። እሱን ማሰብ ስንችል ውጤታማ የሆነ ነገር መስራት እንችላለን ብዬ አምናለሁ። ለዚያ ነው አሁንም እያየነው ነው፣ ፍትጊያው ዋጋ እያስከፈለን ነው። በማይረቡ ነገሮች የምናደርጋቸው አላግባብ ትንንሽ ነገሮች ላይ መነጋገር ባለመቻላችን እየከፈልን ያለው ዋጋ በጣም ከባድ ነው። ዜጋ እየከፈለው ዋጋ እየፈሰሰ ያለ ደም። እነዚህ ሁሉ እንደ ታሪክም እንደ ሰውም ተወቃሽ ተጠያቂ የሚያደርጉን ናቸው እኛ። ስለዚህ ቆም እንበል። በቃ ዋጋ የሚያስከፈልን ነገር ለምን እንመርጣለን? ያ ነገርን ለምንድን ነው እየመረጥን ያለ ነው? እና በድፍረት እየወጣን ማህበረሰባችንንም ከፊት ለፊት ያሉትንም ፖለቲካል ሊደርስንም ማናገር አለብን። ተው ማለት ቁሙ ማለት መቻል አለብን። ወዴት እየሄዳችሁ ነው ብለን ማቆም መቻል አለብንና ማህበረሰብ ላይ ወጥተው ተሰሚነት ያላቸው አካላቶችም ሰው ስለሰማህ ብቻ ሁሉ ነገር አታደርግም። ሰው ስለተከተለህ ብቻ ሁሉ ነገር መስራት ይችላል ብለህ እንደው በሙቀትና በቁጣ ሁሉ ነገር አትፈጥርም። አገር ነው፣ ህዝብ ነው የሚጋጨው። ከስሜት መውጣት መቻል አለብን። በስሜት ዛሬም አንዱ የተነሳ በዛ ሌላው የተነሳ በዚህ የሚሄድበት ነገር ይሄ የጅብደኝነት እንትን እንዳገር ለሀገርን የሚጠቅም ነገር አይደለም በፍጹም። እኛነታችንም የምናስባትንም ኢትዮጵያ የሚፈጥር አይደለምና ወጣ እንበል። ዛሬ መቼም ይሄ ምድር ስለመጣ ነው እንደዚህ መሆን የቻልነው እኮ። ይሄ ምድር ስለተፈጠረ ነው። ትናንትማ ትንሽ ሐሳብ ይዘህ መጣህ ተብለህ እኮ ስንት ነገር ይዘህ ዋጋ የምትከፍልበት ነገር ነበር። አብዛኞቻችን ከሀገር የወጣ ነው እስር ቤት የገባ ነው ለምንድን ነው? ሌላ ነገር የለም እኮ። እቹ የሐሳብ ነፃነት ጠፍታ አይደል? የሐሳብ ነፃነት ሲፈጠር ደግሞ ቁጭ ብለን እናውራ፣ እንነጋገር። ሐሳብ ያሸንፍ፣ ሐሳብ ይግዛ። በቃ ኢትዮጵያ በሐሳብ እንዲሁ በለውጥን በተሻለ ነገር አስበው ይዘው መምጣት የሚችሉ ሐሳብ የምትገዛ ሀገር እንድትሆን እናድርጋት። ያ እንዲኖር እንዲሰራ ጥረት ይደረግ። ህዝቡ ላይ ተስፋ ስላለ ተስፋ ያመዝናል። እሺ፣ እስቲ የመጨረሻ ጥያቄ ላድርገውና ቅዱስ ቁርአን ላይ እሟይመን አሉ የነቢዩ መሐመድ ጡት አጥብተው አሳደጉ የሚባሉ ኢትዮጵያዊ እናት፣ ቢላል ሀበሻ አለ፣ የነጃሺ ታሪክ አለ። ይሄ ዋጋው ምን ያህል ነው? የኢትዮጵያ ዋጋ በዚህ በቅዱስ ቁርአንም ሆነ በእስልምና ምን ያህል ነው ትላለህ? እንግዲህ እስልምና ምናልባት ኢትዮጵያ ጋር ያለው ቁርኝት በጣም ትልቅ ነው። እንግዲህ እቺ ሀገር ሶስቱን ትልቅ የሚባሉ እምነቶች፣ ሁሉም እምነቶች በአጋጣሚ ሆኖ ከመካከለኛው ምስራቅ ነው የመጡት። አይሁድም፣ ክርስትናም፣ እስልምናም ኢትዮጵያ ላይ የተፈጠረ እምነት የለም። ወይም ደግሞ ኢትዮጵያ ውስጥ ያለ እምነት ሁሉም ነቢያቶች ወይም ደግሞ የእምነቱ መሪዎች የተነሱት ከመካከለኛው ምስራቅ ከመሆናቸው አንጻር እምነቱም ሲመጣ እንግዲህ ከዛ ጋር ነው። የመጡበት ጊዜ ሊለያይ ይችላል። ሁሉም ኢትዮጵያ ጋር የተለየ ቁርኝት አላቸው። በክርስትናውን ብትመለከት የራሱ የሆነ ታሪክ አለው። በእስልምናውን ብትመለከት የራሱ የሆነ ታሪክ አለው። ኢትዮጵያን ሁልጊዜ ስናስብ ከእስልምና ጋር እንደ ዓለም ትልቅ ተምሳሌት መሆን የቻለች ሀገር ናት። ቅድም እንዳልካቸው በነቢይ መሐመድ ባለደረቦች ወይም በዙሪያቸው የነበሩ ሰሃባዎች የመጀመሪያው አዛን አድራጊ ቢላል ሀበሽ ኢትዮጵያዊ ነው። እሟ አይመን ጥት ያጠባችው ወይም ከእናቴ በኋላ እናት የሚሏት እናት የነበረችው በረካ በመባል የምትታወቀው ሴት ኢትዮጵያዊ ናት። ሌሎችም በጣም ትልልቅ በእስልምና ታሪክ ውስጥ ትልቅ ሚና የነበራቸው የኢትዮጵያን ሰሃባዎች፣ የነቢዩ ሐዋርያትና ባለደረቦች በእስልምና ታሪክ ውስጥ ይታወቃሉ። ትልልቅ ስኮላሮች ዛሬ ድረስ ዓለም ላይ እንግዲህ በዓለም ላይ የነቢዩን ትውፊት ሀዲስን በከፍተኛ ደረጃ ለዓለም በማስፋፋት የሚታወቁት አሁን መካ ላይ የሚገኙት ኢትዮጵያዊ ናቸው። ሸህ መሐመድ አሊ አደም በመባል የሚታወቁ ትልቅ ዓሊም ናቸው። የዘመኑ ሙሐዲስ ተብለው የሚታወቁት ብዙ ነገር አለን። ትናንትም ዛሬም ያለፈ ታሪካችን በጣም ሰፊ ነው እና ኢትዮጵያን እንደ እስልምና ታሪክ ሁልጊዜ ሲወሳ እስልምና ዛሬ ለደረሰበት ደረጃ ትልቅ ውለታ ከዋሉ ሀገሮች ኢትዮጵያ ናት። የነጃሺ ውለታ የኢትዮጵያ ውለታ እንደሚገለጽ አይደለም። ያ ጥገኝነት በነጃሺ ባይሰጥ ኖሮ ዛሬ ምንድነው እስላም ብለህ ስታስብ ከባድ ነው። ስለዚህ የሚሰጣትም ክብር ለዛ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለኢትዮጵያ የሰጡት ክብር፣ ለኢትዮጵያኖች የሰጡት ቦታ፣ የኢትዮጵያ ልኡካኖች ነቢዩ መሐመድ ጋር በሄዱበት ለጉብኝት በሄዱበት ጊዜ ነቢዩ ነበር ቤታቸው ላይ ቁመው ሲያስተናግዷቸው የነበሩት እና የተሰጠው ቦታ ቀላል አይደለም።
እኔ ከዛ ያለፈ አሁን ሁሉ ግዜ ከታሪክ ያለፈ ነገር መሄድ አለብን በያምናለሁ። ከታሪክ ያለፈ መሄድ አለብን በየማምነው ሁሉ ግዜ መቼም ያባቶቻችን መልካም ነገር ያነሳን እኛ በጥፋት ምን ኖር ከሆነ ችግር ነው። እንግዲህ ጥሩ አባቶች ነበሩት መጥፎ ልጅ አላቸው የሚባል ሰው ከመሆን ያለፈ ነገር አንሆንም። እኛ የተሻልን ሆነን ያንን ታሪክ እናስጠብቅ ወይም የተሻለ ታሪኩን መስራት የምንችል ሰዎች ስንሆን ነው። እና ምንድነው የኛ ድርሻ? እቺን ሀገር እንዳገር ከመጠበቅ ሰላሟን ፍትሃን እኩልነቷን ሰው በሰውነቱ እንዲከበር በቃ ትልቅ ማሳያ ነው። ቀደም ነጃሽን ስታይ በሰውነት የተከበረ ማንነት ነው የተከፈለው ዋጋ። ለሰው ልጅ ለሰውነቱ ሲባል በቃ ሰውነት ከምንም ነገር በላይ ይቀደማል። ሰውነት ከማንም በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን። ሁላችንም ክብር አለን በሰውነታችን። ኋላ እምነት የተለያየ ማንነት ይኖረናል፣ እሱ ሌላ ጉዳይ ነው። ሰውነታችን ከሁሉም ነገር ላይ ትልቅ ቦታ የሚሰጠው መሆኑን ማሳያ የሆነ ታሪክ ያየንባት ሀገር ናትና እቺን ሀገር ደግሞ ያን ታሪክ የማስቀጠል ኃላፊነት እንደ ዜጋም እንደ አማኝም እንደ ኢትዮጵያውያንም በብዙ ገጽታዋ በቃ እምነትን ስታስብ ኢትዮጵያን እንድታስብ ትገደዳለህ። በቃ ኢትዮጵያን እስልምናን ከነጃሺ ነጥለህ ማየት አትችልም። እስልምናን ከበረካ ነጥለህ ማየት አትችልም። እስልምናን ከቢላል ነጥለህ ማየት አትችልም። በቃ እነዚህ ሀበሻዎች በዚች ሀገር ላይ ለዚህ እስልምና የሰሩት ነገር በቃ ይሄው ነውና ይሄ ቁርኝት እንዲሁ ዝም ብሎ ታሪክ ሆኖ ወሬ ሆኖ የሚቀር አይደለም። እኔስ እንደዚች ሀገር ላይ ምንድነው ሚና የሚለውን በትክክል የማሰብ ኃላፊነትን የመወጣት ስራ በጣም ግዴታ አለብን ብዬ አምናለሁ። ያንን መስራት አለብን ነው የምለው። ኡስታዝ አቡበከር እጅግ በጣም አመሰግናለሁ። እኔም አመሰግናለሁ።